ትልቅ ጉዳይ ለትንሽ የሚሆን ህዝብን የወከለ ህዝብን የሚመራ አክብሮ መምጣት ዋናው ፖለቲካችን ስለሆነ፣ ስለዚህ እኔ ደስተኛ ነኝ መምጣቴ። ወደኛ መምጣታችሁ ባለፈው ሳምንት ተናግረናል። በአንድ በኩል አዝኛለሁ ብያለሁ። እኛ የፖለቲካ አመራሮች መስራት የሚገባን መስራት ስላልቻል ስለተጨነቃችሁ ስለተቸገራችሁ፣ የአገር ጉዳይም ስለሆነ መጨረሻው የፖለቲከኞች ብቻ አይደለም። ሀገራችን በአሁኑ ባለው ሁኔታ ቅድም ሲገለጽ የነበረው ተስፋ ቢኖራትም ስጋት ቀለም ስላለ ከባድ ስለሆነ ያለመን ነው ያላየ ነው በታሪካችንም የማንቀበለው ድርጊቶች እያየን ስለመጣ የመሸከም አንችልም ብላችሁ ያው በቀጥታ የሚመለከታቸው የፖለቲካ አመራር ማነጋገር አለብን። ኃላፊነት አላቸው፣ ስልጣን አላቸው። እኛ ደግሞ የሞራል ግዴታ አለን፣ የሀገር ግዴታ አለን ብላችሁ መምጣታችሁ በአንድ በኩል ትልቅ ምስጋና ባለፈው አቅርቤያለሁ። አሁን ደግሞ በድጋሚ ማቅረብ እፈልጋለሁ። አሁን ግን በጣም ያዘንኩኝ መሆኑም ነው መግለጽ የምፈልገው። እኛ ስራችን ብንሰራ ኖሮ እንደዚህ አትገቡም ነበር። እኛ ፖለቲከኞች ያው ነገዱ እንደምታየት ነው። ይሄ ልክ የሁለት ሀገር ተፋጦ የሚጨቃጨቅ ናስቲ ሸምግል አይነት አይደለንም። ፊቱን እንዳላየው አይደለንም። አብረን ወንድማማቾች ብቻ አይደለንም። በፖለቲካም ጓደኞች ነን። ስለዚህ ከወንድምነት በላይ ነው ሁኔታችን። የሚያሳዝነው ግን በአሁኑ ጊዜ የቀሪ ነገሮች አሉ፣ ለተባሉ ልዩነቶች አሉ። መፈታት ይገባቸው ነበር። ስለደከምን የሀገራችን እሴቶች መሸርሸር ብቻ አይደለም፣ በፖለቲካ በእኛም የድርጅታችን እሴቶች መሸርሸር እንችላለን። ስለዚህ ጉዳት በማድረሱ ቀደም ሲልም ኢህአዴግ ያው ይቅርታ ጠይቋል በአመራሮቹ። አሁን ይቅርታ ብቻ አይደለም፣ ያው ሌላ ጉዳትም እያመጣ ስለሆነ እናንተን ነው የጋበዝናችሁ ወደዚህ ጉዳይ። ስለዚህ ሳመሰግናችሁ እያዘንኩኝ ነው። እንደዚህ ነው ወይ መሆን የነበረበት እያልኩኝ ነው። ከዚህ ቶሎ መውጣት አለብን። ቶሎ እናንተ ብቻ ሳይሆን ህዝቡም እንዲረጋጋ መጨነቅ ብቻ ሳይሆን ብዙ ጉዳት የደረሰባቸው ወገኖች አሉ። በሀገራችን አይተን ማናቅ ወደኋላም ተመልሰን የነበሩት መከባበሮች አሁንም ገብቶም ሲገልጸው የነበረ ታሪካችን የታወቀ ነው። አሁን ታሪካችን እንደታወቀ አይደለም። ተግባራችን ታሪካችንም የሚያስጠብቅ አይደለም። እየታየ ያለው ጥላቻ፣ እየታየ ያለው ፍረጃ፣ እየታየ ያለው ጥቃት ከሰው የማይጠበቅ ግፍ፣ መፈናቀሎች፣ መግለጫ የሌላቸው በደሎች ከየትኛው ታሪክ የሚነሳሉ እንጂ ታሪካችን ሌላ ነው። ከጠቅላይ የእስልምና ጠቅላይ ምክር ቤት ፕሬዚደንት ሚሼል ቀዳሜ ነው ተገናኝተን ነበር። አልነጃሽ ሄደ ነበር አብረን እዚህ ፈሎት ሶስት ቀን በፊት። ወደኋላ ተመልሰን የእኛ ታሪክ የሌላ ሀገር ወገን ሰላም ያጣ ወገን ሰላም የሚሰጥ ሀገራቸው በሰላም መኖር ያልቻሉ በሀበሻ ሀገር ተብሎ ተሰደው ደግሞ በወቅቱ ማናቆ ሃይማኖት አዲስ ሃይማኖት ክርስትናው ዛለ ሙስሊሞች እንዲሆኑ ሰዎች በመሆናቸው የገሌ ብሔር አይደለም የገሌ ሀገር የማይል አቀባበል
የመቀበር መብትን ያላገኙ እንዲቀበሩ አስክሬናቸው እዛ ነው ያለው። ከሳውዲ የመጡ ከአሜሪካ ሸሽ ነው የመጡ። በዛን ጊዜ ያው አመራሮቻችን በወቅት የነበሩ ህዝቦቻችንም እስከዛ ድረስ ትዕግስት ለሌላም ወገን ተቆርቋሪ ነው ለራሳቸው ለሌላም ወገን ሰላም ፍትህ ባላገኘም ሰላምና ፍትህ የሚሰጡ ግንጭ የፈለገ እምነት ይኖራቸው የሚያስተናግዱ እዛ ተገቡ ቤተክርስቲያን ያለው ቀደምቶ እሱ ነው። የፈለገ ሃይማኖት ይኖረው ፍትህ ያጡ ናቸው። ለዚህ ልዩነት የማይቀበል ልዩነት የሃይማኖት የብሔር የግል ጉዳይ ነው። እንደ ሰው ግን መከበር አለበት። እንደ ሰው አብረን መኖር አብረን የጋራ ስራችን መስራት ቅርሶች ነው ያሉን እኛ ብዙ ቅርሶች አሁን እየታየ ያሉ መቼ ነው ምን እንደመጣ የሚያስቸግር ከታሪካችንም ከባህላችን የማይሄድ በደግን ከፖለቲካችንም ቢሆን የማይሄድ ፖለቲካችንም ይህን አይፈቅድም። ግን ከፖለቲካ በላይ ስለሆነ ይህ መድረክ ባህላችንና ታሪካችን ሌላ ነው። እርስ በራሳችን በፍጹም ምክንያታዊ በሆነ መልኩ መግለጽ አንችልም። እየተሰራ ያለ ለዚህ የውርደት ውስጥ ነው ያለ የውርደት ሁሉ ፖለቲካ ትተን የድሮውን እንያዝ። የድሮ አስተሳሰብ የወላጆቻችን እሱ በማስጠበቅ ብቻ ብዙ እርቀት መሄድ ይችላል። እሱ ለማስጠበቅ ብቻ መከባበር አዲስ ትምህርት ያስፈልገን የድሮ ማስታወስ በድሮ መኖር አለብን አንድ ነው። እሴቶቻችን ግን አሉ በጣም የተከበሩ የሌላ ዓለም የሚተርፉ ተመልሶ እነሱን ማየት። ለዚህ ነው በቃ በቅርብ ትናንት በኋላ ነው መቀሌ ደርሳችሁ ከመጣችሁ በኋላ ነው እዚያ ያልኩት ነው። ሌላ ትምህርት ነው የምታገኝ ሌላ ትምህርት ሌላ ትምህርት እናገኛለን። እንደዚህ አይነት ታሪክ ያለን እንዴት ወደዚህ ገባን? ሄዶ ተጠያቂው ህዝቡ አይደለም። ህዝብ ላይ ምን ችግር የለም። ያው እዚህ ሁለት አማራ የትግራይ ትብለን ስለተጠራን ካልሆነ የትም ኦሮሞ ብንል ሶማሌም ብንል ሌላውም ብንል የህዝቡ ጥቅም አንድ ነው። በሰላም የሚከበር ሰላም የሁሉም ናት። ለተባሩ የሌላውም አለ አሁን ሰላም ነው እያጣን ያለን። በሰላም ከሰላም በላይ ምንም የለም። የድንበር የሚባል የሌላ የሚባል ከሰላም በላይ እንዴት ይሆናል? አሁን እኮ ባላንጣነት ነው የምናየው። ከሌላ ሀገር የሚሆን ድንበር እንደዚህ እኮ አይነታርክም ወይ ወደ ሌላ ግጭት አይወስድም። እልቂት እኮ ነው ያለው በድንበር ከውጭውም ተደራድረን ከተጣላ ነው ተስማምተን በድርድር ነው። ይሄ ዝም ብሎ የሰለጠነ የሚባለው እንዲሁ አዲስ ጉዳይ ነው በሚል አይደለም፣ ወይ ዘመናዊ የቴክኖሎጂ ነው ማለት አይደለም። ሀሳብ ሰው መገዳደል አይደለም፣ እዚ መወያየት መከራከር ነው። መገዳደል ኋላ ቀርነት ነው። መገዳደል